የትምህርተ ስላሴና ነገረ ድህነት አጭር ማብራሪያ። እግዚአብሔር አምላክ አምሳያ የሌለውና ከፍጥረታት ሁሉ በላይ የሆነ በአእምሯችንም ተመራምረን የማንደርስበት በመሆኑ በቃላትም ሆነ በተፈጥሮ ቅርጽና ቀለም አይወሰንም። ነገር ግን እርሱ ራሱ ፈቅዶ ራሱን ከገለጠልን በገለጠልን መጠን ልንረዳው እንችላለን። ተገልጦልናልም። ያውም በዕብራውያን ምዕራፍ 1 ቁጥር 1 ላይ እንደተጻፈው ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። ከላይ በተጠቀሰው የመጽሐፍ ቅዱስ ክፍል ላይ በልጁ ሲባልና የእግዚአብሔር ልጅ ወልድ የሚለው ጽንሰ ሐሳብ ወይም ኮንሰፕት የአዲስ ኪዳን ኮንሰፕት ብቻ አይደለም፣ የብሉይ ኪዳንም ኮንሰፕት ነው። ለምሳሌ ከክርስቶስ ልደት በፊት ማለትም ኢየሱስ በስጋ ከመወለዱ 900 ዓመታትን አስቀድሞ የተጻፈውና ከብሉይ ኪዳን መጽሐፍት አንዱ በሆነ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 3 እስከ 4 ላይ እንዲህ ተጽፏል። የምድርን ዳርቻዎች ሁሉ የወሰነ ማን ነው? ስሙ ማን ነው? የልጁስ ስም ማን ይባላል? በዚህ ጥቅስ ላይ እየተወራ ያለው እንግዲህ ማንነቱ ተመርምሮ ሊደረስበትና ሊታወቅ የማይቻል ነፋስን በእጁ ሰብስቦ የያዘ ውሆችንም በመጎናጸፊያው የተቀለለና የምድርን ዳርቻዎች ሁሉ መወሰን የሚቻለው ስለ ኃያል አምላክ እየተወራ ሲሆን ያ ኃያል አምላክ ደግሞ ልጅም እንዳለው ሲያመለክት የልጁስ ስም ማን ይባላል ብሎ ይጠይቃል። ስለ ልጁም ስም በአዲስ ኪዳን ተገልጦ በዮሐንስ ራእይ 19 ቁጥር 13 ላይ እንዲህ ተጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። እርሱ የእግዚአብሔር ልጅ በመሆኑም በግዕዝ አገላለጽ ወልድ ሲባል አባቱ ደግሞ አብ ይባላል ማለት ነው። ደግሞ የእግዚአብሔር መንፈስ ወይም መንፈስ ቅዱስ የሚባል ሶስተኛ ልዩ አካል እንዳለ ተገልጿል። እርሱም የእግዚአብሔር ባህሪ እንዳለውና ከእግዚአብሔርም ዘንድ የተላከ አጽናኝ መሆኑም ተገልጿል። ይህ የእግዚአብሔር ባህሪ ያለው ሶስተኛው አካል በብሉይ ኪዳን መጽሐፍትም የእግዚአብሔር መንፈስ ወይም ቅዱስ መንፈስ በመባል ይታወቃል። ዘፍጥረት 1 ቁጥር 2 እንዲሁም ኢሳይያስ 63 ቁጥር 11 ደግሞም ስለ ኢየሱስ ክርስቶስ ማንነትና እንዴት በስጋ እንደመጣ ሲገልጽ ታሪኩም ከኢየሱስ ክርስቶስ ማንነት በመጀመር እንዲህ ተጽፏል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ልብ በሉ፣ በዚህ ጥቅስ ላይ በመጀመሪያ ቃል ነበረ ሲባል ቃል የተባለው አካል ከአብ አስቀድሞ ነበረ ለማለት ሳይሆን ታሪኩ ቃል ከተባለው አካል ወይም ከወልድ ጀምሮ እየተብራራ ስለሆነ ነው እንደዛ የተገለጸው። ይህንንም በምሳሌ ብንመለከት በአካል ከአንድ በላይ የሆኑ ሰዎች ቢኖሩና ስለ እነርሱ ለመናገር ብንፈልግ ለምሳሌ አበበ የሚባል ሰው ከሌላ ሰው ጋር እንደነበረ ለመግለጽ ታሪኩን ከአበበ በመጀመር በዚህ መልኩ መግለጽ እንችላለን። በመጀመሪያው አበበ ነበረ፣ አበበም በሰው ዘንድ ነበረ፣ አበበም ሰው ነበረ ቢባል ይህ አገላለጽ ስህተት የለውም። ለጊዜው ስለ ሁለት ሰዎች እየተነገረ መሆኑም ግልጽ ነው። አንዱ አበበ የሚባል ልዩ ማንነት ያለው ሲሆን፣ ሌላኛው ደግሞ ገና ማንነቱ ሳይገለጽ እንዲሁ ሰው ነው የተባለው። ታሪኩን እንዲህ በመናገር ከጀመርን በኋላ ማንነቱ ስላልተገለጸው ሰው ደግሞ ወይም ሰው ስለተባለው አካል ደግሞ ስለማንነቱ ምናልባት የአበበ አባት ወይም ወንድም ወይም ጓደኛ ወዘተ መሆኑንና ልዩ ስሙንም መግለጽ ምናልባትም ከሁለቱ በተጨማሪ ሌላም ሰው ካለ ስለዚያም ሰው በሂደት መግለጽ ይቻላል ማለት ነው። ማንነታቸው ከተገለጸ በኋላና ስማቸውም አበበ፣ ጫላና ሀጎስ የሚባሉ ሶስት ሰዎች ወይም አካላት መኖራቸውን ከተረዳን እንዲህ ብለን መናገር እንችላለን። አበበ ሰው ነው፣ ጫላም ሰው ነው፣ ሀጎስም ሰው ነው። ሶስቱም በምንነታቸው ወይም ሰው በመሆን አንድ ናቸው። ነገር ግን በማንነት ማለትም በአካልና በስም ሶስት ናቸው። ይህ ግልጽ ከሆነ የአብ ወልድና መንፈስ ቅዱስ አንድነትና ልዩ ሶስትነት ግልጽ ይሆናል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። አብ አምላክ በመሆኑ ወልድም ደግሞ የአብ አምላካዊ ባህሪ ስላለውና ዓለም ከመፈጠሩም በፊት ከዘላለም የአብ ልጅ ሆኖ በመኖሩ አብ አባት ሳይሆን ወልድም ልጅ ሳይሆን የኖሩበት ጊዜና ወቅት የለም። ምክንያቱም ጊዜ ራሱ ፍጡር ስለሆነና የተፈጠረውም ቃል በተባለው የእግዚአብሔር ልጅ አማካኝነት ስለሆነ ማለት ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ተብሎ ተጽፏልና ዮሐንስ 1 ቁጥር 3። እግዚአብሔር አብም ይህንኑ ሐሳብ ሲያጠናክር በዕብራውያን ምዕራፍ 1 ቁጥር 10 ላይ ስለ ልጁ እንዲህ መስክሯል። ጌታ ሆይ አንተ በመጀመሪያ የምድርን መሠረት አኖርህ፣ ሰማያትም የእጆች ሥራ ናቸው። ዕብራውያን 1 ቁጥር 10 እና ስለዚህ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ የምድርን ዳርቻዎች ሁሉ የወሰነ ማን ነው? ስሙ ማን ነው? የልጁ ስም ማን ይባላል ሲባልና በዮሐንስ 1:1 ላይ ደግሞ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲባል በሁለቱም ቦታ ስለ ሁለት አካላት እየተገለጸ መሆኑ ግልጽ ነው። ልዩነቱ አገላለጻቸው ላይ እንጂ በሁለቱም ቦታ የተገለጸው ስለ አብና ስለ ወልድ ነው። መጽሐፈ ምሳሌ ላይ ስለ እግዚአብሔር አብ ኃያልነት ከገለጸ በኋላ የልጁ ስም ማን ይባላል ብሎ ሁለተኛውን አካል ሲገልጽ፣ ወንጌላዊ ቅዱስ ዮሐንስ ደግሞ በራእይ 19 ቁጥር 13 ላይ የልጁ ስም የእግዚአብሔር ቃል እንደሚባል በመግለጽ በወንጌሉ ላይ ደግሞ ማብራሪያውን ቃል ከተባለው አካል በመጀመር በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ስለ ሁለት አካላት ይገልጻል። እናም ስለ ሶስቱ አካላት ወይም
ስለ እግዚአብሔር በሶስት አካል መገለጥ በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም መጽሐፍ ተሰብኳል ማለት ነው። ሌላው መገንዘብ ያለብን ወልድ ልዩ አካል ያለው የእግዚአብሔር ልጅ ስለሆነ መንፈስ ቅዱስም ልዩ አካል ያለው የእግዚአብሔር መንፈስ በመሆኑና አብ ደግሞ ለሁለቱም አካላት ሶርስ በመሆኑ ብዙውን ጊዜ በመጽሐፍ ቅዱስ ላይ እግዚአብሔር ሲባል አብን ሊያመለክት ይችላል። ነገር ግን እግዚአብሔር ሲባል የአምላክን ምንነት ነው የሚገልጸው እንጂ ልዩ ስምን ወይም ማንነትን አይደለም። ለምሳሌ ሰው ሲባልም ምንነትን እንጂ ማንነትን አይገልጽም። አብ እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ሶስቱም በመንነታቸው ማለትም በመለኮት ወይም እግዚአብሔር በመሆን አንድ ናቸው። ነገር ግን በማንነት ማለትም በአካልና በስም ሶስት ናቸው። አብ ወልድና መንፈስ ቅዱስ በአካል በስምና በግብር ሶስት ቢሆኑም በባህሪ ወይም በመለኮትና በፈቃድ ግን አንድ ናቸው። ልዩነት የላቸውም። የሶስቱ መለኮታዊ ባህሪ አንድ ስለሆነም ሶስት አካል እንጂ ሶስት አምላክ አይባሉም። ሶስቱ አካላት በመለኮት ወይም በእግዚአብሔርነት አንድ ናቸው። ከሶስቱም በቀር መለኮት ያለው ወይም የእግዚአብሔር ምንነት ያለው ሌላ አካል የለም። ሙሉን መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብናነብ የምንረዳው ይህንኑ ነው። እንግዲህ እግዚአብሔር በቃሉ ማለትም በልጁ አማካኝነት ዓለምን ከፈጠረ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ በማለት አዳምና ሔዋንን ወንድና ሴት አድርጎ ፈጠራቸው። ይህም እጅግ መልካም እንደነበረም ተገልጿል። ዘፍጥረት 1 ቁጥር 1 እስከ 31 እግዚአብሔር አዳምና ሔዋንን ከእንስሳትና ከሌሎች ፍጥረታት በተለየ መልኩ ውሳኔን የመወሰን ነጻ ፍቃድ ሰጥቷቸው ከፈጠራቸውም በኋላ እነሆ መብል ሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጥቷችሁ አላቸው። ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ እንዳይበሉና ከበሉም በእርግጥ ሞትን እንደሚሞቱ አስጠንቅቋቸው ነበር። ዘፍጥረት 2 ቁጥር 16 እስከ 17 እግዚአብሔር ይህንንም ያደረገው አዳምና ሔዋን ውሳኔን የመወሰን ነጻ ፍቃድ ስላላቸው በነጻ ፍቃዳቸውም በመታዘዝ ለእግዚአብሔር ታምነው እንዲኖሩና ታማኝነታቸውንም የሚያረጋግጥ ፈተና ስለሚያስፈልግ ነበር። እግዚአብሔር ያን ፈተና ባያዘጋጅላቸውና ያለ ነጻ ፍቃድ ቢፈጥራቸው ኖሮ ግን አዳምና ሔዋን ልክ እንደ እንስሳት በተፈጠሩበት ባህሪ ብቻ የሚመሩ ፍጡራን ይሆኑ ነበር፣ ወይንም እንደ ሮቦት ነገሮችን እንዲያደርጉ ፕሮግራም በተደረጉበት መንገድ ብቻ ይመሩ ነበር ማለት ነው። ያለ ነጻነት ፍቅር አይኖርምና አዳምና ሔዋንም ፍጹም ነጻነት እንዳላቸው እንዲታወቅ ውሳኔን የመወሰን ምርጫ ኖሯቸው መፈጠራቸው እግዚአብሔር ለሰው ልጅ ያለውን ፍቅር ነው የሚያሳየው። እናም እግዚአብሔር ፍቅሩን የገለጸው አዳምና ሔዋንን ከሌሎች ፍጥረታት በተለየ መልኩ ነጻ ፍቃድ ሰጥቶና በአምሳሉ ማለትም ክፉና ደጉን የሚለዩበት አእምሮ ኖሯቸው አስበው ውሳኔን መወሰን እንዲችሉና በፍጥረታትም ላይ እንዲሰለጥኑ አድርጎ በመፍጠር ሲሆን፣ አዳምና ሔዋን ደግሞ ለእግዚአብሔር መልሰው ፍቅራቸውን የሚገልጹት ላለመታዘዝም ነጻ ፍቃድ እያላቸው በመታዘዝና ታማኝ ሆነው እግዚአብሔርን እያወደሱ በሌሎቹ ፍጥረታት ላይ ግን ስልጣን ኖሯቸው በመኖር ነበረ። ነገር ግን አዳምና ሔዋን በታማኝነታቸው አልጸኑ። ዘፍጥረት 3 ላይ ተጽፎ እንደምናየው ጠላት ዲያብሎስ በእባብ አድሮ በፍጹም ሞትን አትሞቱም በማለት ከዛፉ ፍሬ ከበሉ እንዳውም እንደ እግዚአብሔር እንደሚሆኑ የውሸት ተስፋ ሰጥታቸውና እነርሱም በሰይጣን ተሸውደው አትብሉ የተባሉትን የእግዚአብሔር ትእዛዝ በማፍረሳቸው ክብራቸውን ተገፈው ከገነትም ተባረው ስቃይና ሞት ወዳለበት ለዚህ ዓለም ተዳረጉ። እንዲህ አይነቱ ፍዳ ለልጅ ልጃቸውም ጭምር ተረፈ። ይህ በመሆኑም እግዚአብሔር አምላክ አዳምና ሔዋንን እንዲሁ ይቅር ብሏቸው እዛው በገነት ቢቀሩ ኖሮ ከዛፉ ፍሬ ከበላችሁ በእርግጥ ሞትን ትሞታላችሁ ብሎ አልነበረም ወይ? ታዲያ ፍርዱ የት አለ ያስብላል። አዳምና ሔዋን ባጠፉት ጥፋት እንደተፈረደባቸው ቢቀሩና ዳግም ወደ ገነት የመመለሻ ዕድል ካላገኙ ወይም ባያገኙ ኖሮ ደግሞ ከዛፉ ፍሬ ከበላችሁ በእርግጥ ሞትን ትሞታላችሁ የተባለው ፍርድ ተግባራዊ ቢሆንም እግዚአብሔር መሐሪ አይደለም ወይ? ታዲያ ምሕረቱ የት አለ ያስብላል። ስለዚህ እግዚአብሔር በባህሪው ቅን ፈራጅና መሐሪም ነውና ፍርድና ምሕረቱ ሁለቱም ተፈጻሚ መሆን ስለነበረባቸው አዳምና ሔዋን በሞት ጠፍተው እንዳይቀሩ ከተፈለገ የግድ ፍርዱን የሚቀበልላቸው አካል ያስፈልግ ነበር። ለዚህም ከአዳምና ሔዋን ጊዜ ጀምሮ ብዙ እንስሳት ቢሰውም የእንስሳቱ ደም የአዳምና ሔዋንን ሞት ሊተካ አልቻለም። እንስሳቱ የተሰዉት ያለ ነጻ ፍቃድ ወይም ሳይፈልጉ ተጠፍንጎ ታስረው በመታረድ ነውና፣ ስለዚህ እግዚአብሔር በክህነ ጥበቡ ፍርድንና ምሕረትን የሚያስማማ ውሳኔ ወሰነ። ይህንንም ለመፈጸም ራሱ ፍጹም ሰው ሆኖ ለአዳም ዘር በሙሉ መከራውን በመቀበል ከዘላለም ሞት እንደሚያድናቸው በነቢያት ተናግሮ ቃል የተባለው የእግዚአብሔር አካል አምላክነቱን ሳይለቅ ስጋን ለብሶ ሰው በመሆን በነቢያት የተነገረውን ትንቢት ሁሉ ተፈጻሚ አድርጓል። ኢየሱስ ክርስቶስ ስለኛ ያን ሁሉ መስዋዕት በመክፈል ከሞትም ተነስቶ ወደ ቀደመው ክብሩ ከተመለሰ በኋላ ራሱ ቃል በቃል ይህን ብሏል። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ፣ የመጀመሪያውና የመጨረሻው እኔ ነኝ። ሞቼ ነበር፣ ነገር ግን እነሆም ለዘላለም ሕያው ነኝ፣ በሞትና በሲኦል ላይ ስልጣን አለኝ። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 1 ቁጥር 3 ላይም እንዲህ በማለት ወደ ቀደመው ክብሩ መመለሱን ይገልጽልናል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። እንግዲህ መድኃኔዓለም ኢየሱስ ክርስቶስ
በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል እኔ የነገርኳችሁንም ሁሉ ያሳስባችኋል እንዳለው መንፈስ ቅዱስ ገልጦላቸው ከጥንት ጀምሮ በተለያዩ ዘመናት በተለያዩ ነቢያትና ሐዋርያት ተመዝግቦ በመጽሐፍ ቅዱስ የተጻፈውና በእውነተኛ ማኞች ዘንድ እስከዛሬ ድረስ ታምኖ የቆየው እውነታና ስለ ኢየሱስ ክርስቶስ የመጽሐፍ ቅዱስ አስተምሮ ባጭሩ ይህ ነው። ነቢያት አስቀድመው ተንብየው ሐዋርያት ደግሞ ትንቢቱ ሲፈጸም በአይናቸው አይተው የሰበኩትን ኢየሱስም የፈጸመውን ደግሜ ላለሁ ያለ ኢየሱስ ክርስቶስ መዳንም በሌላ በማንም የለም እንድንበት ዘንድ የሚከባን ለሰዎች የተሰጠስም ከሰማይ በታች ሌላ የለምና ምድር ሰማይ በግርማ ያልፋል ምድር ሰማይ